ተናስተለን እንደምን አላችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የኩለ ቀኑን የቢዝነስ እና ዘገባዎችን አቀርባለሁ አብርሃም ታደሰ ነኝ በቅድሚያ የኦሮሚያ ባንክ የቢዝነስ ዘገባዎችን ስፖንሰር ስላደረገልን ከልብ አመሰግናለሁ በኃይል ልማት ዘርፍ የግሉን ሴክተር በስፋት ማሳተፍ የሚያስችሉ አሰራሮች ተግባራዊ እየተደረጉ መሆኑን የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ተፋ ገለጹ ኢትዮጵያ በታዳሽ ሀይል ልማት ምቃብት ቢኖራትም አቅርቦቱ እስካሁን ከ50 በመቶ በታሽ መሆኑ ይነገራል ከግማሽ ዓመት በላይ ስራ ላይ የነበረው የኢነርጂ ፖሊሲ ከመከለስ ጀምሮ የዘርፉን ልማት የሚያጠናክሩ ስራዎች እየተከናወኑ መሆኑን ተናግረዋል የግልና የኢንቨስትመንት የመንግስት አጋርነት አዋጅ ጸድቆ ወደ ስራ መግባቱን የጠቀሱት ሚኒስትሩ ይህም በመሆኑ መንግስትና የግሉ ሴክተር በሀይል ልማት ትብብር እንዲሰሩ ያስቻለ መሆኑን ገልጸዋል የኢንቨስትመንት አዋጅ መሻሻሉም የአገር ውስጥና ከሀገር ውጭ ያሉ ኢንቨስተሮች በኢነርጂ ኢንቨስትመንት ዘርፍ ለመሰማራት ምቹ ሁኔታ ፈጥሯል ብለዋል ሚኒስትሩ እያንዳንዱ ቤተሰብ እያንዳንዱ ዜጋ እያንዳንዱ ሲቲዝን በኢትዮጵያ ውስጥ ያለው ኤነርጂን ደግሞ ለመጠቀም ከመንግስት ብቻ ጠብቀውም ሊበጣ አይችልም ለዛ የራሱ የሆነ ስትራቴጂ መቀየስ ያስፈልጋል አንዱ ኛ ማንዴት ይሄ ነው አንደኛው ስትራቴጂያችን ባለሀብቱን እንጌጅ የምናደረግበት የባለሀብቶች ፎረም ወይ ስብስብ ኖሮን ኤነርጂ ላይ ኢንቨስት እንዲያደርጉ መጥቶ ይህንን ጋፍ ቅድም ያልኩትን ሀሳሁት የሚኖሩበት መንገድ እና ጭምር የምናደርግ የተለያዩ ፎረሞች የተለያዩ ስራዎችን የጀመርናቸው አሉ የመጀመሪያው መነሻ ሰነድ ነው ከሰነድ ፖሊሲ ነው ፖሊሲ የፕራይቬቱን ሴክተር የምናስተናግድበት ያዘጋጀው ትልቁ ማቀፍ አሁን በዚህ ድራፍት አርገን ጨርሰናል እሱ የኢትዮጵያ ዜና አገልግሎት እንደዘገበው የሀይል ልማት ስራዎች ተጠናቀው ተድራሽ እስኪሆኑ ህብረተሰቡ በአካባቢው በሚቀርቡለት አማራጮች የመጠቀም ልምዱን ማሳደግ አለበት ሲሉም መክረዋል አንዱ ትልቁ ስራ ሀውስ ሆልድ ሌቨል የሚሰሩ የኢነርጂ አክሰሶች በጣም ወሳኝ አላቸው ለምሳሌ ሶላር ተራ ሶላር የምላቸው ቅላል አይደሉም ሰው የቤቱ ውስጥ ለመብራት ጠቀምበታል ሻል ያለ ቦታ ደግሞ ለባፕሲያ ይጠቀሙበታል ከዛም አልፎ ይበለቲቪ ሁሉ የምትጠቀሙባቸው ቦታዎችን እናያለን። ገጠር የሆኑ ቦታዎች ላይ ገጠር ኢነርጂ ቴክኖሎጂዎች አሉ በአውጋዝ ለምሳሌ ብናነሳ የማገዶ ቆጣቢ ምድጃዎች ብናነሳ ትንሽ የሚመስሉ ሲደመሩ ግን ትልቅ ኢምፓክት የሚያመጡ የተለያዩ የኤነርጂ አማራጮች ረ ጊዜን ቅርበናል ለማህበረሰቡ በየጊዜው ዲስፕሌይ እያደረግ እያቅረብን እንገኛለን ማለት ነው የኢትዮጵያ አየር መንገድ ወደ ፓኪስታን ካራቺ በረራውን ጀመረ ይህም የኢትዮጵያና የፓኪስታን ግንኙነት ለማሳደግ ያግዛለም ተብሏል አባዲ ወይ ላይ ተጨማሪ ዘገባ አለው። የኢትዮጵያ አየር መንገድ ተደራሽነቱን ለማስፋት ትኩረት ሰጥቶ እየሰራ መሆኑን የሚገልጸው አየር መንገዱ በተለያዩ ሀገራት በመብረርም ኢትዮጵያን ብሎም አፍሪካን ከተቀረው የዓለም ሀገራት ጋር እያገናኘ ነው ታዲያ አየር መንገዱ ወደ ፓኪስታን ከተማ ካራቺ የሚያደርገውን በረራ በይፋ ጀምሯል የኢትዮጵያ አየር መንገድ ከ ያ አመታት በኋላ ወደ ካራቺ ዳግም በረራ የጀመረ ሲሆን በሳምንት አራት ጊዜ በረራ ያደርጋልም ተብሏል በኢትዮጵያ የፓኪስታን አምባሳደር ሾዛባባስ የኢትዮጵያ አየር መንገድ ወደ ፓኪስታን በረራ መጀመሩ የሁለቱን ሀገራት ና ኢኮኖሚያዊ ትስስር ለማጠናከር ያግዛል ብለዋል በቀጥታ ግንኙነት ለማስጀመር የፓኪስታንና የኢትዮጵያን የህዝብ ለህዝብ ግንኙነት ለማጠናከር ይህ በረራ ፋይዳዊ የጎላ ነው የኢትዮጵያ አየር መንገድ ወደ ፓኪስታን በረራ እንዲጀምር ከፍተኛ ፍላጎትና ህልም ነበረኝ ይህ ህልሜ ዛሬ ተሳክቷል ኢትዮጵያንና አፍሪካን ከፓኪስታን ጋር ለማገናኘት ይህ መልካም ጅማሩ ነው የኢትዮጵያ አየር መንገድ የንግድ ዘር አስፈጻሚ ለማያደቻ እንደገለጹት ይህ በረራ አየር መንገዱ በኤስያ ያለውን መዳረሻ ወደ 37 ከፍ ያደርገዋል የሀገር ውስጥንና የዓለም አቀፉን በረራ አንድ ላይ 150ኛ በረራችን ነው የሚሆነው በአስያ ክፍለ ሀጉር ደግሞ 37ኛ መዳረሻችን ነው የሚሆነው ካራችን ዛሬ እንጀምራለን ይሄ ለእኛ በጣም ትልቅ ትርጉም አለው ምክንያቱም የአሲያ ክፍለ አህጉር አሁን በንግድ እንቅስቃሴ በጣም እያደገ ያለ አጉር እንደመሆኑ የኢትዮጵያ አየር መንገድ ወደዛ የሚያደርገው በረራ የአፍሪካ ወንድሞቻችንና እህቶቻችንን ከተቀረው አለም ጋር ለማገናኘት ካለን ቁርጠኛ መርህ የዛሬው ከካራቺ ወይ ደግሞ ከፓኪስታን ጋር አፍሪካን የምናገናኝበት ነው ከፓኪስታን ገቨርንመንት ጋር በመነጋገር ወደፊት ወደ ተለያዩ መደረሻዎችን እንሄዳ ነው ወደ ላሆር እስላማባድ እና ሲልኮት የመሄድ ሀሳቦች ይኖሩናል የዛ ጉዞ መጀመሪያው ነው ማለት ነው የዛሬው በረራ አየር መንገዱ በቀጣይም ወደ አሜሪካ ና ዴንማርክ ከተሞች በረራ ለማስጀመር ዝግጅት እያደረገ መሆኑንም ለማያደጅ ጠቅሰዋል። የኢትዮጵያ አየር መንገድ ሁሌ እድገትን መሰረት አድርገው ይሄዳል አሁን ራእ 235 የሚባል ይዘን እየሰራን ነው ከሱ ጋር በተያያዘ ዘንድሮ ዛሬ ፓኪስታን ካራቺ እንጀምራለን ከሳምንት በኋላ ወደ አትላንታ አሜሪካ እንሄዳለን ከዛ በሳምንቱ ወደ ዴንማርክ ዋና ከተማ ወደ ኮፐንሃገን እንሄዳለን እንዲሁ ያልን የእድገት ጉዞችንን እንግዲህ እየቀጠል ነው ያለ ነው የኢትዮጵያ መንግስት ከፍተኛ ድጋፍ ያደርግልናል የኢትዮጵያ አየር መንገድ ወደ ካራቺ ባደረገው በረራ በርካታ ልዑካንን እንዳካተተ የካፒታል ገበያ ሲተገበር በኢትዮጵያ የፋይናንስ ስርዓት ላይ ተጥርባጭ ለውጥ የሚያመጣ መሆኑን የቻርተርድ ኢንስቲትዩት ፎር ሴኪሪቲስ ኤንድ ኢንቨስትመንት ኤክስፐርት ሳንዲ ገለጹ መቀመጫውን ለንደን ያደረገው የተለያዩ ሀገራት የካፒታል ገበያዎች ላይ የባለሙያዎች ስልጠናና የአቅም ማጎልበቻ ድጋፍ የሚሰጠው የቻርተርድ ኢንስቲትዩት ፎር ኢንቨስትመንት ከኢትዮጵያ የካፒታል ገበያ ባለስልጣን ጋርም በቅንጅት እየሰራ ይገኛል ቅድስት ተጨማሪ ዘገባ አላት የካፒታል ገበያ አክሲዮን ቦንድ ተዛማጅ ውሎች የመሳሰሉ ሰነደ መዋለ ግብይት የሚከናወንበት ቦታ ነው ባደጉት ሀገራት በስፋት የሚታወቀውን የካፒታል ገበያን በኢትዮጵያ ወደ ስራ ለማስገባት አዋጅ 1248 ህዝባር 2013 ና የካፒታል ገበያ ባለስልጣን ተቋቁሞ በሂደት ላይ ይገኛል በዚህ ዙሪያ ይዜ ያነጋገራቸው የቻርተርድ ኢንስቲትዩት ፎር ሴኩሪቲስ ኢንቨስትመንት ኤክስፐርት ሳንድ ራይት ኢትዮጵያ የካፒታል ገበያን ለመጀመር እያደረገች ያለውን እንቅስቃሴ አድንቀዋል። ኢትዮጵያ የካፒታል ገበያ ለመጀመር እያደረገች ያለችው ዝግጅት ሌሎች ልምድ ካላቸው ሀገራት ጋር እኩል ደረጃ ላይ ሊያስቀምጣት የሚችል ስለመሆኑም ጠቅሰዋል ካፒታል ገበያው ቁጠባን በማሳደግ ረገድ ትልቅ ሚና ይኖረዋል ከዚህም ባለፈ ሰፊ የገንዘብ አቅም ወደ አገር ውስጥ እንዲገባ ያስችላል ካፒታል ገበያው በኢትዮጵያ የፋይናንስ ስርዓት ውስጥ ትልቅ ለውጥ ያመጣል በአዲስ አበባ ዩኒቨርሲቲ የንግድ ስራ ኮሌጅ የአካውንቲንግ ና ፋይናንስ መምህርና የካፒታል ገበያ ፕሮጀክት አስተባባሪ ተምራት መንገሻ የካፒታል ገበያ በኢኮኖሚው በቂ የገንዘብ ዝውውር እንዲኖር ያስችላል ይላሉ ስለ ካፒታል ማርኬት ጥቅም ልናወራ ከሆነ በጠቅላላ በማክሮ ኢኮኖሚክ ኤንቫይሮንመንት ውስጥ ያለውን አጠቃላይ ተዛምዶ አያይዘን ነው እንጂ ማየት መቻል ያለብን እንደው ዝም ብላ እንደ አክሲዮን ብቻ የምትሸጥባት የሆነች አነስ ያለች ገበያ ተደርጎ መታየት መቻል የለበት ዘርፈ ብዙ ጠቀሜታ አለው ኢኮኖሚ ለማሳደግ ሀገር ለማሳደግ ለህዝቦች የፋይናንስ አክሰስ አቬል ለማድረግ እጅግ ከፍተኛ የሆነ ጥቅም አለውእና ጥቅሞቹ ብዙ ናቸው አዲስ አበባ ዩኒቨርሲቲ ና ቻርተርድ ኢንስቲትዩት ፎር ሴኩሪቲስ ን ኢንቨስትመንት ከኢትዮጵያ የካፒታል ገበያ ባለስልጣን ጋር በመሆን ገበያውን መጀመር የሚያስችል የባለሙያዎች ስልጠና እየሰጡ መሆኑንም ገልጸዋል የቻርተርድ ኢንስቲትዩት ፎር ሴኩሪቲስ ኤንድ ኢንቨስትመንት ተፈላጊውን የብቃት ፈተናና የማረጋገጫ ምስክር ወረቀት ይሰጣል ይህ መሆኑም የኢትዮጵያን የካፒታል ገበያ ለማስጀመር አስቻ ሁኔታ ይፈጥራል ቀጣይነት ያለው ተአማኒ ግልጽ የካፒታል ገበያ በመፍጠር በሰነድ መዋለ ገበያ የሚሳተፉ ተዋንያን መተማመን እንዲኖራቸው ያደርጋል ለአንድ ዓላማ እየሰራ ነው እና ይህን ዓላማ አሰናስሎ ደግፎ ቅድም ወዳልኩች ውጤታማ ወደሆነ የሰነደ መዋል ገበያ መውሰድ መቻል እንችላለን እና የእነሱን ኢንትረስት እንወስዳለን ከነሱ ኢንትረስት ባለፈም ሌሎች የቢዝነሶች ከሬጉላቶሪ ቦዲ ውጭ ያሉትን ኢንዲቪዋል ቢዝነሶችንም ኢንትረስት ወስደን የእኛ ሀላፊነት ምን ይሆናል ማለት ነው በዛ ደረጃ ማብቃት ማሰልጠን ይሆናል ማለት ነው የካፒታል ገበያ የውስን ባለሀብቶች ብቻ ሳይሆን የሁሉም የግብይት ቦታ እንደሚሆን በቂ ግንዛቤ እንዲኖር መሰራት እንዳለበትም አስረድተዋል ወዳገኘናቸው ወዳገኘ ናቸው መረጃዎችን እናለፍን ዝምባብዌ ዲጂታል የመገባያ ገንዘብን ስራ ላይ አውላለች ዲጂታል ገንዘቡ የዝምባብዌን ዶላር ዋጋ የተረጋጋ ለማድረግ ና ዜጎቿ እያጋጥማቸው ያለውን የገንዘብ የመግዛት አቅም መዋጀቅ ለመከላከል ነው ተብሏል ይህ ዲጂታል ገንዘብ በወርቅ ልክ እየተተመነ ዋጋ የወጣለት ነው ዜጎችም ያላቸውን የዝምባብዌ ዶላር ወደዚህ በወርቅ ወደሚተመነው ዲጂታል ገንዘብ መቀየር ይችላሉ ተብሏል ይህም በገበያ ውስጥ ያለውን የጥረ ገንዘብ መጠን በመቀነስ የሀገሪቱን መገባያ ገንዘብ የመዋጀቅ ችግር ይፈታል ተብሎ ይጠበቃል ባለፈው አንድ አመት ውስጥ የዝምባብዌ ዶላር ከአሜሪካ ዶላር አንጻር ያለው ዋጋ በከፍተኛ መጠን ቀንሷል አሁን ላይ አንድ አሜሪካን ዶላር በ አንድ ሺህ እየተመነዘረ ነው ከአንድ አመት በፊት ግን አንድ አሜሪካን ዶላር በ150 የዝምባብዌ ዶላር ሲመነዘር እንደነበር ይታወሳል በአሁኑ ወቅት ዝምባብዌ ሁለቱንም ዶላሮች መሳለመሳ አገልግሎት ላይ ዋለች ትገኛለች ሲለዘገበው አፍሪካ ኒውስ ነው በመጨረሻም የአሜሪካን የዳጣሪያ ማሳደግ ካልተቻለ መጥፎ ውጤት ሊከሰት እንደሚችል የሀገሪቱ የግምጃ ቤት ኃላፊ ያኔት ገለጹ አሁን ያለውን የሀገሪቱ ዳጣሪያ በማሳደግ የፌዴራል መንግስቱ መበደር የሚችለው መጠን መጨመር ካልተቻለ በፈረንጆቹ ሰኔ አንድ መንግስት የጥሬ ገንዘብ ጥረት ሊገጥመው እንደሚችል ነው ያኔቴሌን አስጠነቀቁት ይህ ከሆነ ደግሞ መንግስት ደሞዝና ሌሎች ክፍያዎችን መፈጸም የማይችልበት ደረጃ ሊያደርሰው ይችላል ይህ ደግሞ የህዝብ ተወካዮች ምክር ቤት ወይም ኮንግረሱ ሀላፊነት ነው ብለዋል ኮንግረሱ ስምምነት ላይ በመድረስ የዳጣሪያውን ከፍ ማድረግ አለበትም ነው ያሉት በዛሬው ለት ማክሰኘው ፕሬዚዳንት ባይደን ተፎካካሪያቸው ሪፐብሊካን ፓርቲ አሁን ያለውን የአሜሪካን 314 ትሪሊየን ዶላር የዳጣሪያ ከፍ እንዲያደርግ ለማግባባት ውይይት ያደርጋሉ ተብሏል አሁን ላይ የአሜሪካ መንግስት እዳ ሀገሪቱ ካላት ጥቅል ምርት ወይም ደግሞ ጂዲፒ ሲነጻጸር 120 በመቶ ያህል ነው ከፈረንጆቹ 1960 ወዲህ የአሜሪካ መንግስት የዳ ጣሪያ 78 ጊዜ ከፍ እንዲል ተደርጓል ተራዝማል አሊያም ተሻሽሏል ብለዋል ያኔት ዘገባው የቢቢሲ ነው ተመልካቾች ለኩለቀነት ዘጋጁ የቢዝነስ እና መጣሪያ ተዘጋባዎች እነዚህን ይመስሉ ነበር አብራም ታደሰ ነበርኩ